የሆነ ሰው መንገድ ላይ እየተራመድኩኝ ያለ አባት እንትን ወሬ ትንጥላል አለኝ። ከዛ ልክ ዞር ብዬ ሳየው አይ እባክህ ምን ማልጣልኩም ቲክቶክ ላይ አቃለው ብሎኝ ሄደ። ቢሮአቹ ስራ ለመቀጠር ፈልጌ ነበርና ምንድነው ማረገው? ኦኬ እሺ 15 አመት ስራ ልምድ አለ? አይ የለኝም። ዲግሪ አለ? የለኝም። እሺ ቢያንስ 12 ውጤት አለ? አይ የለኝም። እና እንዴት አርጌ ልቀጥር እችላለሁ? ዘመድ አለኝ። ሰኞ ለሰዓት መጀመር ትችላለህ? ቤተሰብ ቲዩብን ሰብስክራይብ አድርጉ። እኔም ደግሞ ዩቲዩብ ቻናል አለኝ። ዲስክሪፕሽን ላይ ወይ እዚህ ጋር ያረጋግላችኋል። ዮንዚማ ሚል ቻናል አለኝ። ኢንስታግራም ላይ ዮንዚማ፣ ቲክቶክ ላይ ዮንዚማ ገብታችሁ ቼክ አውት አድርጉ። ዮንዚማ ትክክለኛ ስሜ ሳይሆን ለሶሻል ሚዲያ ዮንዚማ ነው የምጠቀመው። ትክክለኛ ስሜ ዮናታን ፋሲል። ዮንዚማ የሆነ የአንድ ለሊት አይነት ስም ነገር ነበር። ዝም ብዬ የወጣሁት ነገር ምን ተፈጠረ መሰለህ? የሆነች ዶርም ውስጥ ምናምን ቢት መስራት ምናምን የጀመርኩ ሰሞን ሙዚቃ ምናምን የሆነ ነገር ሰራው። ያኔ በጣም በቃ ለኔ ጸዲ ነገር ነበር የሰራሁት። ከዛም በኋላ ለጓደኞቼ ምናን አሰማዋቸውና ማይ ነገር መልቀቅ አለብኝ ምናን አልኩ። ከዛ ስም ይልኝ ዮናታን ፋሲል ከሆነ በጣም ረጅም ይሆናል ምናን። ስለዚህ ዮናታን እና የዛ ለሊት ያዩት የነበረው ፊልም ላይ ያለው አክተር ዚማ ብሉ ይባላል። ዮናታንና ዚማ ዮንዚማ ማለት ነው። ዚማ ብሉ በጣም ጸዲ ሰው ነው። ለዛ ነው የዮንዚማ ላቭ ዴዝ ኤንድ ሮቦት ሚል ሲሪስ ነገር ሆኖ የሆነ ኤክስፔሪመንታል የሆኑ ሾርት ፊልሞችን ነው እንትም ይሉት 14 ምናምን እንደዛ ካይ ኤፒሶድ አላቸው። አኒሜሽኖች አሉ፣ ሰዎች አሉ። አንዳንዱ 7 ደቂቃ፣ አንዳንዱ 30 ደቂቃ፣ 10 ደቂቃ ምናምን ኤክስፔሪመንታል ፊልሞች ናቸው። ከዛ ውስጥ ዚማ ብሉ የሚባል ኤፒሶድ አለ፣ በጣም ደስ ይላል። በሱ ከሱ ጋር ነገር አገናኝቼ ፊልም ማየት፣ ሙዚቃ መስራት፣ ቪዲዮ መስራት እንደዚህ ነገሮች አስደስተኛል። ጊታር ጫውታለሁ። ጊታር ጫውት ነበር። ከዛ መጀመሪያ አላማ የነበረው የተጫውትኩትን ጊታር በቃ ሪከርድ ማድረግ ነበር። ከዛ ለሱ ብዬ ፊል ስቱዲዮ ጫንኩኝ። ከዛ የሪከርድ ያረኳቸው ነገሮች ምናምን መነካካት ምናምን ጀመርኩኝ። አሁን ቢቶች ምናምን ሰራለሁ። እየሰራው ነው። ቲክቶክ ላይ ያጋጠመኝ ነገር ልንገር። በጣም ቀኑን ሙሉ ምናምን ቀርጸን ቪዲዮ ቀኑን ሙሉ ቀርጸናል። በጣም ብዙ ሰዓት ነው የቀረጽነው ምናምን። ከዛ ቀጣይ ቀን ሌላ እንቅረጽ ተባብለን ወጥተን ስቶሬጅ ፉል አለ ስልኬ። የትላንቱን እንዳለ ደለጥኳቸው ተሳስች። ከዛ ደግሞ ከሌላ ሰፈር ምናምን የመጡ ልጆች ነበሩ። አሁን በጣም እንደዚህ ነገሮች ያጋጥማሉ። ሽሮ አለ ሜዳ። ሽሮ ሜዳ አይደል? ሽሮ ሜዳ ነው። ልክ ነበርኩ። መብራት አለ። ከዛ ይጡንቻ ይሞጃል። መብራት ኃይል ነው። ጥሩ እየሄድኩኝ ነው እስካሁን። እሺ ቬሎ ያረገች ሴት አለች። ከዛ ሻምፒዮን ቦትል አለ። ችኛዋን ሰዓት አለቀብኝ። ሚስት ቡሽ አለም አለ። ኢምፓየር ሲኒማ ምናምን አለም ሲኒማ ነው። የሸራሪ ድርና ጺም ያለው ወንድ ስፓይደርማን። የሳትኩኝ ነው ብዙ ጥያቄዎች። እሺ ችኛዋ ቀላል ትመስለኛለች። እግር አለ፣ እሳት አለ። እግር እሳት ነው በለኝ። የእግር እሳት ወደ ቀጣዩ።
አለም ይሁን እንድ ሰውዬና እየተጠበሰ ምንድነው? ሃላ ማዮሸቲ እንዴት ነው የምገምተው? ከባርኒ ድሮ ወይን ጠጅ አጭራሽ ወጥ ነጅ አይደለም የሆነ ቆርቆሮና እንትን ከዛ ወይን በስማ እኛውን ማላቆ አረግ ወይን አሰፋ እንዴት አረግ ወይን አሰፋ አለ ከዛ ሸራሪ ድር አለ ድር እንደ መሰለኝ እስቲ ከፍያ አላቀም ድር ባይዞ ጓደኛዬ ከፍል ነበር የሆነ ልጅ እድር ከፍዬ ነው አልፈርኩት ይለን ነበር ሊሆነ ልጅ ወደ ቀጣዩ ልጅ የሆነ ጺም ያለው ሰውዬና አጎ ዝም ብዬ አልቤርጎ ልበላኝ ሰውዮ ማን ከዛ ጉ እሺ ወደ ቀጣዩ ንሂድ ብርና ብር አለ ከዛ የብርሃን ፍንጣቂ አለ ሚሊዮን ብርሃኒ ጩባው እንዳሰብኩት አይደለም ጎበዝ አይደለም ጭልፋ ፊት ነው ጭልፊት ምን ማለቆም ምሮት ሰው አለ ቢላ አለ ከዛ የኖኪያ ምልክት አለ እንጂ የተጨባበጡ ሰዎች ጫላጩ የጨበጠ እነዚህ ጥያቄዎች በጣም ፒስ ናቸው ባይዘው ግን የመለስኳቸው አይደለም ንብ አለ ብር አለ ንብ ባንክ በሆነ በስማም ብዙ እየሳስኩኝ ንባንክ yes ታይ መንገድ ላይ ሰው ምናምን ካወቀኝ ሶስት ነገር ነው ሊለኝ ይችላል ወይ ወፍ ይለኛል ወይ ቲክቶክ ይለኛል ወይ ዮንዚማ ብዙ ሰው ነው ወፍ ምናምን ይለው አንይ ወፍ ና የሆነ ጊዜ ከፋዘር ጋር ፊልድ ሄደን የዘበኛችንን ክላሽ ነገር ይዤ አስደንግጫው እንደዚህ ሳደርገው ደነገጠ ወደቀ ምናው አረ ተው እንዳትተኩሰው ምናምን ይላል ያ ሀፕን አርጋቃ ግን አልተኩስኩ ዝነኛ ይሁን ሳይሆን በሆነ ፊልድ ላይ ለምሳሌ ፊልም ከሆነ በዛ ፊልድ ላይ ታዋቂ ነው ጥሩ ስራ ስለሰራ ማለት ነው ጥሩ በዚህ ፊልድ ላይ ጥሩ ስራ ሰርቼ የሆነ ፊልድ ላይ ታዋቂ እንደዛ ደስ ይለኛል ቲክቶክ ላይ የምሰራቸው ሾርት እንትኖች አንድ ደቂቃ ስለሆኑ ሞር ወይ ቫይን ወይ ስኪት ወይ ስኬች ብትላቸው ይቀላል ቭሎግ ደግሞ የሆነ የለት ውሎህ ምናምን ዩቲዩብ ላይ አሁን ማሳየት ይችላል 10 ረዘም አርገ 10 ደቂቃ 15 ደቂቃ አርገ የለት ውሎህ ምናምን ስትቀርጾ ቭሎግ ይሆናል ማለት ነው እጃችሁ እንደዚህ ያሉልኝ ነው አልገባችሁም ከኋላ በጣም ጊዜ ማጣፈው በብዛት እንትን እየሰራው ነው ሙዚቃ እየሰራው ቲክቶክ አስባለሁ ከዛ ብዙ ጊዜ የሆነ በሳምንት ሁለቴ ወይ ሶስቴ ስለሚሆን በጣም ብዙ አላስብም ስለ ቲክቶክ ሙዚቃ ግን ነው ሙዚቃ ነው በብዛት መስራ የሆነ ሰው መንገድ ላይ እየተራመድኩኝ ያለ
አባት እንትን ወሬ ትንጥላል አለኝ። ከዛ ልክ ዞር ብዬ ሳየው አይ ባክ ምን ማልጣልኩም ቲክቶክ ላይ አቃለው ልኝ ያለ ከቲክቶክ ጋር ተገናኘን ገጠመኝ። Beteseb ቲዩብን ሰብስክራይብ አድርጉ። እኔም ዩቲዩባውን በቅርብ ከፍቻለሁ ዮንዚማ እዚህ ጋር ወይ ያርጉላችኋል ወይ ዲስክሪፕሽን ላይ ኢንስታግራም ላይም ዮንዚማ ፎሎ አድርጉኝ ቲክቶክ ላይም ዮንዚማ ምን አለ ሌላ ቴሌግራም ላይም ዮንዚማ በቅርብ ደግሞ ዩቲዩብ ላይ በደንብ ጓብለን ስለምንመጣ ፒስ ነው ዩቲዩብ ሰብስክራይብ አድርጉ።